ወልጃለሁ አትክልት ተካክያለሁ አንይ ወይራ ነው አይደለም አረ ወይራ አይደለም ባክ እንደ ብነውር አይደለም እንዴ እንደዛ አይነት ወይራ አለ እንዴ አሁን ስሞቻቸውን ማስተዋወስና መንገር ሊኖርብኝ ነው ምንድነው ቡቲክ ቡቲክ ቤት እንደ መልበሻ ስቶሬጅ አይነት ነገር ነው ይሄ ስቶሬጅ ሳትሆን ስቶሬጅ ቃማት ይሄም ያው የልብስ ማጠራቀሚያ በለው እንዴት እንድረጋጋ ነው ፈልጊ የሚለኝን መና የሚለኝም ምንም ነገር አላውቅም በቃ የከተማ አባል ሀገር እዚህ ቤት ውስጥ ወደ 16 ካሜራ አለ ቢፕስ 16 ካሜራ አለ እዚህ ቤት ውስጥ ነው ብዙ ወደ ውጪ ስለሚሄድ እንደ ልጆች የሴት ጓደኛ አበባዬ ሆይ ወይም ደሞ እነዚህ ባህላዊ ነገሮችን ለማድረግ እድል አልሰጠዋት ስሚለው ውጡ ውጡብኝ አይልም ደስ ይላል ኔ ራሱ መውጣቴን እንጃ በፖሊስ ነው መውጣው አይ አረግደለ ግደለ Ayati. Nice team. Ayati. Are you sure? Are you sure? ማስተኛ ነገር ቁጭ አቆልኝ ነው ለራሱ ታይቷል አረ ተረጋጊ ልጅ ገና ቆጣውት ነው ትይ ምን ይሁንሽ እንዴት ይረጋጋ እንዴት ብዙ ነገር እኮ እንደደበቀኝ ማማ በጣም ብዙ ነገር እኮ ደብቆኛል እማማ ሚኩ እኮ ዋሽቶኛል አታምሎኛል እንዴት እንድረጋጋ ነው ፈልጊ የሚለኝን መና የሚለኝም ገሊላ እስኪ መጀመሪያ ምንሽ ነገር ስም አንቺ ከመቼ ወዲህ ነው እንዲቱ ግባ ይሆንሽ እሱ ህይወቴ ውስጥ ከገባበት ጊዜ ጀምሮ ነው እንደዚህ ሆንኩት ማማ አንገባሽ ከእናት ጋር አመተውን በጣም ደስ ይላል አማ ለገሊላ አባትና እናት እየተፈለገ ነውና እንደው ባክሽን ስለ እጄ አንቺ አባትሽ አነሳለች ልክ እኔ ለሰርሽ እንዳልኩት ምን አባታችን ምናም ብላ እንብ ያለች በኋላ ላይ ባክሽን ቀላልኩ ነው ከፈለክሽ ይኸውልሽ እዚቹ ከቤትሽ ሳትወጪ እዚቹ ቤትሽ ውስጥ እናረጋዋለን በቃ እኔ ምን እኔ ልጅሽ ነኝ ምንም እኮ ምጫንቅሽ ነገር የለውም ስላትሽ ያለችኝ ሰው በዛ መሰረት መጀመሪያ ላይ በጣም ያዝናናኝ ነበር አያትና ቀድም እንደ በቀርክ እንደዛው ሆነ ነበር ያስቀይ ነበር ፐርፌክት እንድትሆን ፈልግና ደሞ እላለሁ እሷም እንደዛ አይነት ነገሮች ይኖሩ ነበር ከዛ በተረፈ ግን ፐርፌክት ደስ ይላል ካሰች ሲሳይ ይባላል የትናየት ሚሚ ስለምላት ብዙ ጊዜ ሚሚ ብዬ ባነሳ ከስሟ አጠራር በጀምር ለምሳሌ እነዚህ ድሮ ሰዎች ምን እንደሚታያቸው አላውቅም እኔን ያሳደገችኝ አያቴ እቺ ልጅት እንዴት ትደርሳለች ብላ የትናየት ብላ ስማ ወጣችላትና እንግዲህ የት እንደምደርስ ወደፊት ምን ነው ነገር ይሆናል ይሄን አስባለሁ ትምህርት ቤት እጄ ትምህርት ተማርኩ ቀጥሎ ትንሽዬ ጊዜ እንደ አካውንታንት አንደርግራጁዌት ሆኜ ሰርቻለሁ አንድ ሁለት ወር አካባቢ ከዛ ቀጥሎ የህፃናት ሪክሬሽን ሴንተር ውስጥ አሰሰም ማናጀር ሆኜ ሰርቻለሁ ከዛ ጀምሮ የራሴን ፕሪንቲንግ ፕሬስ በቤተሰቦቼ ቤት ውስጥ ነው የጀመርኩት ፕሪንቲንግ ነገሩን የጀመርኩት ሶ ፕሪንቲንግ ሰራሁኝ ሚሚ ሶስተኛ ልጄ ናት የመጨረሻ ልበል ሁለት ታላላቅ ወንድሞች አሏት እነሱም እንደ ብርቅዬ አይተዋት እንደሆነ ማላውቅም በጣም በቃ ራሷን ከወንድሞቿ ጋራ እኩል የማድረግ ነገር ተሰምቷት ነው ያደገችው አሁን ላይ በጣም የሚጸጽቱኝ ነገሮች አሉ። እጅግ ተጭኜ ነው ያሳደኳት ቤት ውስጥ
እና አሁን አዝናለሁ ይሄን ነገር ሳስበው በራሱ ማለት ነው። እንደ ልጆች የሴት ጓደኛ አበባዬ ሆይ ወይም ደግሞ እነዚህ ባህላዊ ነገሮችን ለማድረግ እድል አልሰጠኋትም። ስምንተኛ ክፍል ተማሪ ሆኜ ሰፈር አንዲት ለምለም የምትባል ጓደኛ ነበረች እና ማማና አባባዬ ጤፍ ሊገዙ ደብረ ዘይት ይሁን ናዝሬት ይሁን ብቻ የሆነ ቦታ ሄደዋል። ልጅቷ ናት ግዴለሽ ሜት ያለች እስኪመጡ ድረስ ሰዓት አለ አንድ ሰዓት እንኳን እንዴ ሩቅ ነው እኮ ናዝሬት ያለችኝ። እኔ ምንም አላውቅ፣ የከተማ ባለ ሀገር ነኝ የተወለድኩት፣ ልደታ ያደግኩት እዚሁ ሰፈር ግን ከመሀል አስፋልቱ ዞር ካረከኝ ጠፍቻለሁ ብዬ ሌላ ሀገር ያለው ነው እና አይ አይመጡም ግድ የለሽ ሙራኤል ጋር ሳይችሽ እመጣለሁ አለችኝ። ሄድኩ። እናቴ እንዴት እንደመጡ አላውቅም። ስመለስ የለምለምን እናት እንዲህ ግርግዳ ላይ እንደዚህ ጉሮሯን አንቃት የሰው ሰው ልትገላት ዲጄን ብላ በቃ ስመለስ የዛን ቀን ካራቴው አልቀረ፣ ቦክሶ አልቀረ፣ ግርፌው አልቀረ፣ በጥርስ ንክሻም አልቀረ። ምን አለፋ እኔ ኬት እንዳመጣችሁ አላውቅም። አሁን ጥምቀት ሲባል ሰው እንዲህ ቀሚስተ እንደዚህ እንዲህ ይወጣ ይባላል። እኔ በፍጹም ሻማ እንኳን አላበራም። በጣም ነው በቃ። እና ያን ያህል ይገርመሃል፣ እንዳለችው ክለብ አላውቅ አሁን ደንሽ ብትለኝ ዳንስ አላውቅም፣ ምንም ነገር አላውቅም። በቃ የከተማ ባላገር ነኝ እኔ። ሁሉም ጠቅሞኛል እንጂ አልጎዳኝም። አሁን የደረሰችበት ደረጃ በራሱ ያስደስተኛል፣ እያስደሰተኛለ ነው። የምታደርጋቸው ነገሮች ሁሉ በጣም ከምጠብቀው በላይ ነው የሚሆነው። የምትሰራውን ስራ በሙሉ በድብቅ ነው የምትፈጽመው። በተለይ እነዚህ ሰብአዊ የሆኑ ነገሮች ላይ የምታደርገው ነገር እጅግ ያስደስተኛል። በህይወት እያለሁ እነዚህን ነገሮች ስትሰራ በማየቴ በጣም ፈጣሪን አመሰግናለሁ። እነዛ ሰዎች ሲደሰቱ እሷ ተደስታለች ብዬ ራሴን አስደስታለሁ። አብረን ሆነን በገሃድ ከፈጸመችው ነገር መቼም አቅዳና አስባ እንዲሆን ካሰበችው ነገር ውስጥ አልሆነም ብዬ የምለው ነገር የለም እና በተለይ ለአንዲት አዛውንት ቤት ሰርታ ስትሰጣቸው ሴትየዋ ላይ የነበረው ስሜት፣ የአካባቢው ሰው፣ የሁሉ ሁኔታ ሳየው ከነበረው ወዳልነበረው የተለወጠው ነገር እሱ በጣም አስደስቶኛል። የአምስት ወር ህፃን ነበረች። ያችን የአምስት ወር ህፃን የሳምባዋም የልቧም በጣም የተቆላለፈ ችግር ያለባት ልጅ ነበረች እና ያቺ ልጅ በጣም የምታሳሳ ልጅ ናት። እርዳታ አርጉ ተብሎ ገነት ንጋቱ ናት ያወጣችሁ ሳይሆን ልጅቷ እናትም አባትም ያለቅሳሉ። ወጣቶች ናቸው። የመተንፈሻ ከባድ ችግር አለባት። እዚህ ሀገር ላይ መታከም አይችልም፣ ውጭ ሀገር ነው ተብሏል ተብሎ ነው ለእርዳታ ነው የወጣ። አብሬ ያለቀስኩ የልጅቷ አተነፋፈስ እኔንም ያስጨንቀኛል። ስለዚህ የዛ ነው ጊዜ ነው እንጂ ሌሊት ላይ ነው ደወልኩለት። አባት ነኝ አለ እዛ ቪዲዮ ላይ ባለው ማለት ነው። እሺ እፈልግሃለሁ፣ ጠዋት ልጅህን ዶክመንቷን ይዘህ ትመጣለህ፣ እኔ ኃላፊነት ወስጄ ልጅቷን እኔ ያሳክማታለሁ ስለው ማን ልበል አለኝ። ማንነቴ አያስፈልግህም አልኩ። ወዲያው አለቆቼ ጋር ደወልኩኝ። እቺ ልጅ በእንደዚህ አይነት ሁኔታ ነች ያለችው፣ ሶሻል ሚዲያ ነው ያገኘኋት፣ አስቸኳይ ሕክምና ያስፈልጋታል፣ አክሰሱን አመቻቹልኝ። የስድስት ወር ደመወዜን ያልተቀበልኩት ነበረ፣ ወደዚህ ያልገባ ነበረ። ስለዚህ እኔ ነኝ የማሳክማት፣ ስዊዘርላንድም ትታከም ህንድም ትታከም እኔ ነኝ የማሳክማት። ከዛ በኋላ የህንድ ቀደመ፣ የህንድ አምባሳደሩ ጋር ቀጥታ ገባሁኝ። ልጅቷ እንደውም በቪአይፒ ነው የታከመችው። እግዚአብሔር ይመስገን። ደግሞ እንዴት የምታምር ልጅ! በጣም በጣም የምታምር ልጅ ናት። ያው እከታተላታለሁ ወደፊትም ጭምር። አብረን ተምረናል። ያንን እንግዲህ እሷን ለማበረታታት ጭምር ነው። አንድ ላይ ተምረናል። የሽምደዳ ሰው አይደለችም። በቃ ለነገሮች ትኩረት ትሰጣለች። ወዲያው ከቻፔ ማድረግ ባህሪ ያላት እና በዚህ ላይ በጣም ጎበዝ ነበረች እና ከሙሉ ዓለምና ከሰራዊት ጋራ ሀማሬሳ የሚል የዘይት ማስታወቂያ ትንሽ የፓርት ብሊንክ ኦፍ ሰከንድ ገባው።
ከዛ ደግሞ የአዋሽ ባንክ ማስታወቂያ የገናዩን አዲስ አመት ለዛውም የሮሚን አበባ ያበሻ ቀሚስ ለብሼ ነው የሰራሁት። ከሰርሽ ጋር ነው የሰራሁት። ሶ ስራውንም ሲጀምረው እዚህ ነገር ውስጥ ገባ በደንብ ስራው ላይ አንቱ ከተባለ ሰው ጋር ነው የሰራሁት። ላይክ ስትራግል አድርጌም አይደለም። ሶ ከዛ ቀጥሎ ደግሞ ወርቅ በወርቅ ላይ የዛችን እኔ የሰራኋትን ሴትዮ ሊያ ነች አይደለም? ሊያ ተብዬ ሰራሁኝ ማለት ነው። ኢትዮጵያ የሚለው ስም የአምስት ሰዎች ስም አይደለም፣ የ80 ሚሊዮን ህዝብ ይሆን መጥ እጃችንን እያውለበለብን በአደባባይ ሚሊቀርና እጃችንን አጣምረን በአውቶቡስ ታጉረን። ስራውን ወደድኩት። ወደ ፕሪንቲንጉ ሳይሆን ወደ ፕሮዳክሽን፣ ወደ ኤሌክትሮኒክስ ሚዲያው ገባ ፈቃድ አውጥቼ። ሶ ያንን ደግሞ ሲሆን ያነገስከኝን የመጀመሪያውን እንትን ሰራሁኝ። ፍቅር ስመነዘር የሚለውን ከኪሩቤል ጋር ሰርቻለሁኝ። እንደገና ሼፉ የሚል ሰርቻለሁ። ዳና የቴሌቪዥን ድራማ ለረጅም ጊዜ ሲሄድ የነበረውን እሱን ሰርቻለሁ። ኢንተርናሽናል ዶክመንተሪ የመስራት አጋጣሚ ያጋጠመኝ። ስለዚህ ኢንተርናሽናል ዶክመንተሪ ከጤና ሚኒስትርና ከያዝሚ ጋር ከነዋስ አማራ ጋር ይህንን ነገር መስራት ጀመርኩኝ ማለት ነው። ሶ የኢንተርናሽናል ማርኬቱን በዛ ማግኘት ጀመርኩኝ። በመሀል ደግሞ ልጆችን መውለድ ጀመርኩኝ። ሶ እንደዚህ እያልኩኝ ከዛ ደግሞ ሕክምና ውስጥ የሕክምና ተቋም ውስጥ ገብቼ ደግሞ እሱም ኢንተርናሽናል እንትን ነው፣ ኢንተርናሽናል ካምፓኒ ነው። ቤዝ የሚያደርገው ዩሮፕ ውስጥ ነው። ሶ ለዛ ደግሞ የሜዲኬ ስዊዝ ይባላል። በሜምበርሺፕ የሚሰራ ነው። ትልቅ የጤና ተቋም ነው። እነሱ ካምፓኒ ውስጥ ተቀጥሬ ለአፍሪካ ኤግዚክቲቭ ዳይሬክተሩ ሆኜ ትልቅ ፖዚሽን ነው። ከብዙ የአፍሪካ ሀገሮች ጋራ ከ65 ሀገር በላይ የሆኑ አፍሪካ ሀገሮች ጋራ እንሰራለን። ስፖርትስ ፋሚሊ ካንሳልቲንግ የሚል ካምፓኒ ዙሪክ ውስጥ ፎርም አድርጌ ያለሁኝ። ያው በራሳቸው ሰዎች ነው የሚሰራው፣ ግን ካምፓኒው 100% የኔ ነው። እሱ አለ። አንዳንድ ቦታዎች ላይ ሼሮች አሉኝ። እዚህ ሀገር ደግሞ ያው እንዳልኩ ዝም ብሎ ተቆጭቶ ዞር ማለት ነገር ስለሌለ ብዙ አክሰሱ የሌላቸውን ነገሮች ቴክኖሎጂዎች ወደዚህ ባመጣ በሚለው ከአለቄ ጋር ተነጋግሬ የፓቶሎጂ ሴንተር እዚህ እየገነባን ነው። እዚህ ሀገር እንግዲህ ሪል ስቴት ካምፓኒዎች በጣም ብዙ አሉ። ብዙ ጥሩ ጥሩ ነገሮች ይሰራሉ። እኔ ደግሞ አጋጣሚውን አገኘሁኝ። አጋጣሚውን አሁንም በአለቄ በኩል ነው ያገኘሁት። ምክንያቱም እውቁ በዓለም በቁጥር አንድ የተቀመጠ አሁን ላለንበት ማለት ነው ዋን ኦፍ ዘ ሞስት ኢንፍሉዌንሻል አርኪቴክት ሚስተር ሳንቲያጎ ካላትራቫ የኒውዮርክንም ሜሞሪያል ሴንተርም የሰራ ለራሻም ለብዙ ሀገሮች ሰርቷል። ጉግል አድርጋችሁ ልታዩ ትችላላችሁ። እሱ ያለቀዬ ታካሚ በመሆኑ ሊንኩን በዛ ነው ያገኘሁት። ስለዚህ እሱ ነው ለእኔ የሚሰራልኝ። ለአፍሪካ ለመጀመሪያ በአፍሪካ ካንቲነንት ኖት እንደ ፕራይቬት እንደ መንግስትም እንኳን የሌለውን ልጀምር ነው ማለት ነው። አሁን የአፈር ምርመራው ምኑ አልቋል፣ መሬቱ ተገዝቷል፣ አርኪቴክቸራል ወርኩም ሚስተር ሳንቲያጎ እየሰራልኝ ነው። ስሜ ውብሸት አለማየሁ ይባላል። የተለያዩ ሙያዎች ናቸው ያሉኝ፣ በኮንስትራክሽን የመማከር ፕሮጀክቶች ላይ የቱሪዝም ላይ ነው የምሰራው። ስሜ ግሩም ታምራት እባላለሁ። ሙያዬ መሀንዲስ ነኝ። ከየቲ ጋር የተዋወቅ ነው? እናቴ ሆድ ውስጥ ነው የተዋወቅ ነው። የየቲ ታላቅ ወንድም አለ። የቲ እናንተ የቲ ነው የምትሏት? እኔ ጃብ እያልኩ ነው የምጠራት። እና ጃቤር የራሴ የሆነ እንትን አለ። ይገርማል። ከትንሽነቷ ጀምረ ጃቤር የሆነ ቲያትርም ነበረ። የቃሉ ራሱ ጃቤር የበላይ ታላቅ የሚል ነው። እና እንደዛ እያልኩ ታላቁ አሁን የራሱ እንደዛ ነበረ ምላት። ጃቤር ወይም ሚሚ አንተ የቲ የምትላት በጣም የምትገርም ልጅ ናት። ከህፃንነቷ ጀምራ ከኔ ጋር በጣም ለየት ያለ እንትናለን። ከቤት ውስጥ ትንሽ ሽርክንን እና
ህፃኑና የእናትነት ባህሪ ነው ያላት፣ የትልቅ ሰው ባህሪ ነው ያላት። እና ብዙ ነገሮቿን እንደ ልጅ ሳይሆን እንደ ትልቅ ሰው ሆና ነው ያሳለፈችው። ይገርመኛል። እና ኃላፊነትን መሸከም በትንሽነቷ ጀምረ የእሷን ነገር እንደዚህ እንትኖቹን ባወራ በጣም ይገርማል። ሌት ናይት ማለት እናት ማለት ናት፣ በቃ ባጭሩ ማለት ነው። በምድር ላይ ደስታ የሚያስደስተው ሰው አይተህ ታውቃለህ? በቃ ሺ ኢዝ ዘ ኦንሊ ዋን። ምንም ነገር ነግራችንም ደስታ። ለምሳሌ አንድ እንስሳ የማይጠቅም ወይ ነፍሳት ሊሆን ይችላል፣ ምን እንደሚያስደስተው አታውቅም አይደል? ምክንያቱም በቋንቋ አትግባቡም፣ በምን አትግባቡም። ስለዚህ የዛ ነፍስ እንኳን ደስታ የሚያስደስታት ሰው ነች። ሁሉ ነገር ይቻላል ነው የምትለው። ለዚህም ነው ያው ስራዎቿን ቅድም ሄዳችሁ እንዳያችሁት እንትን እንዳልነው ብዙ ነገሮች ነው፣ ጊዜም አይበቃም ልዘርዝር ብል ማለት ነው። አራት ሴት ልጆች አሉኝ። በጣም በጣም እግዚአብሔር ይመስገን። ሶ ሴቶች ብዙ ነገር መሆን እንደሚችሉ የብዙ ነገር ኦነሮች መሆን ይችላሉ። ብዙ ነገር ላይ ኢንፍሉዌንስ መፍጠር ይችላሉ። ልጅም ወልደው በስነ ስርዓት ማሳደግ ይችላሉ። አግብቼ ነበረ። አግብቼ ምንም ነገሬን እንትና እዚሁ ቤቴ ነው ባለቤቴን ያወቅኩት። እዚሁ ቤቴ ነው ለሌላ ጉዳይ መጥቶ ነው ያወቅኩት። ወደድኩ ምናምን ብሎ መጣ። ከዛ ሰርግ ምናምን ምናምን ጫጫታ አልወድም። እዚሁ ቤት ቁርስ ተደርጎ እዚሁ እነሱንም እንግዳ ነው ያደረኳቸው፣ እንግዳ ነው የጠራኋቸው ማለት ነው። እዚሁ አገባው። ሳየው በጣም ተጨነቀ። እንዴት ነው በጣም ተጨነቀ። በቃ ኢንዲፐንደንት መሆኑ ያስጨነቀው በጣም ተጨናነቀ። በኋላ አየሁትና የኔ ጌታ፣ ሁለት ዓመት ቆየሁኝና ነው ከእሱ ጋር ሆኜ ቦታ ምን ምን ቤት ምናምን ገዝተን ነበረ። ነገር ግን አንድም ብር እኔ ኮንትሪቢዩት አላደረግኩም ከእሱ ጋር ሆኜ የገዛሁት ቤቶች ላይ። ስለዚህ ሳየው በፍጹም ልክ አልመጣም። የአበሻ ሰው ደግሞ በቃ ሴት ስትሆን በወንድ የምትኖር ነው የሚመስለው። እና እንደ መኪናም ቀይሬ ስወጣ ምንም ሳረግ እሱ ያደረገልኝ ይመስላቸዋል መሰለኝ፣ አላቅም። ከበፊትም ወይ የሆነ ሰው የሚያስቀምጠኝ ሴትዮ የሚያደርጉ እንደሆነ አላቅም። እኔ ግን ከልጅነቴ ጀምሮ በራሴ ከቤተሰቦቼም እንግዲህ እናቴም አጠገቤ አለች። እነሱ ቤት ውስጥ ጀምሮ ስራ እየሰራው ለመንግስት ግብር እየከፈልኩ የኖር ሴት ነኝና ለሰው ማደርግ እንጂ የሚደረግልኝ ሴት አይደለሁም። መቀበልን አላቅም፣ እንደዛም አላደግኩም። አባቴ ሎየሬ ነው፣ እናቴ ፋይናንስ ዳይሬክተር ናት ለእኔ፣ አባቴ ደግሞ ጠበቃዬ ነው። አባባዬ መፋታት ፈልግ ያለውኝ፣ ስለዚህ ውክልና ሰጠሃለሁ፣ እንፋታለን። ሶ ስንፋታ ለእኔም ለልጆቼም ምንም አይነት ነገር ከሱ አልፈልግም። ከእሱ ጋር ሆኜ የገዛሁት ቤት በእሱ ብር ነው የገዛሁትና አያስፈልገኝም። ስለዚህ እሱም ይሄዳል። አንድ ሬንጅ ሮቨር ገዝቶልኝ ነበረ፣ እሱም አስፈላጊ ስላልሆነ ይሄዳል። ምንም የምፈልገው ነገር የለም። ምንም በቃ እንደ ስጦታዬ ከተሰጠኝ ቀለበት እንኳን ሳይቀር ምንም ነገር አልፈለግኩኝም። ያን ያህል ነው ከሰው አለመፈለጌ፣ ኢንዲፐንደንሲነቴ ነው የምልህ። ገብቶሃል? ስለዚህ እንደዛ ሆኜ እንዳድግ ከሰው እንዳልጠብቅ ሲሆን ለሰው እንዳደርግ አድርጋ ነው ያሳደገች። እዚህ ሀገር አርቲስት መሆን አድቫንቴጅም ዲስአድቫንቴጅም አለው። እኔ ዲስአድቫንቴጅ አጉልቼ የማይ ሴት አይደለሁኝም። ኦፖርቹኒቲውን አስፍቼ የማይ ሰው ነኝ። ሙያው ከተከበረና ከተሰራ በጣም ትልቅ ነገር ነው። እንድሰራውም ደግሞ እፈልጋለሁ። ነገር ግን ጊዜያቶች ያስፈልጉኛል፣ ጊዜ ያስፈልገኛል። ይሄ በምናምን ተመሳሳይ ነገር የሚሰራ ነገር ምናምን ብዙ አስፈላጊ ነው ብዬ አላምንም። ለእኔ ደኔ ደኔ ግቢሽ እንዴት ነው የሚያምረው? መቻየው እንዴ! ገና ስገባ ነው አቀባበሉ። በጣም የሚገርመው ነው። ለኮሮና መድኃኒት የት ነው ያለሁት? የሆነ መናፈሻ ውስጥ ምናምን ያለው ነው የሚመስለው። ካላገባ ለሰርግ አከራይሃል አዳራሽ። ካለበለዚያ ደግሞ ከገርልፍሬንድ ጋር እንደዚህ ጥንድ ጥንድ ለምትለው ነገር የቲ መናፈሻን በለው።
ሻላ መናፈሻ ሰፈር ነው ሰፈርሽም ያለው አትላስ አካባቢ። ይሄ ደግሞ ሁለተኛው ቁጥር ሁለት የቲ መናፈሻ። አዎ ሬድ ካርፔትም አለኝ እኮ አይገርምህም? አረ እባክህ ዋው በጣም ነው ደስ የሚለው። ታንክ ዩ። ምንድነው ይሄ ሁሉ አትክልት? አትክልት ያው ህይወት አይደለ? ንጹህ አየር ብቻ ሳይሆን አይምሮንም ይመግባል፣ እይታን ያሳምራል። ለአንተ ለራስህ ለካሜራህ እንኳን አያምርም? በጣም እኮ እኔ በጣም ከየት እንደምጀምርም ግራ ነው የገባኝ። በጣም ነው የሚያምረው። ዳለው አትክልት ተካክያለሁ። አሁን ወይራ ነው አይደለም? አረ ወይራ አይደለም ባክ፣ እንደ ብርናውር አይደለም እንዴ? እንደዚህ አይነት ወይራ አለ እንዴ? አሁን ስሞቻቸውን ማስታወስና መንገር ሊኖርብኝ ነው። ሁሉም ስም አላቸው። እዚህ ውስጥ ወደ 300 ምናምን አይነት አበቦች ናቸው። ዲፍረንስ አዎ፣ አይነት አበቦች ናቸው ያሉት። እንደውም አሁን ያው አትክልትም ሊመታከም አለበት። የሚታከሙ አበቦች አሉ። ምክንያቱም ሲዝናቸው ተጠብቆ እንትን ማለት አለበት። ገባ? ፍግ መደረግ አለበት። የውሃ መጠን የሚበዛበት አለ፣ የሚያንስበት አለ። ሰው እንደዛ አይነት ነገር ማለት ነው። አሁን እዚህ ጋር ለምሳሌ እንደዚህ መሬቱን ማየት አልፈለኩም። ከስር እንኳን አድርጌበታለሁ። ምንም የሆነ ባዶ መሬት ማየት አትፈልግ? በፍጹም ባዶ መሬት የለም፣ የለኝም። ዋው! ይሄኛው ደግሞ በፊት ምን ነበር የማረግበት? ይሄ በፊት በቆሎ ዘራበታለሁ፣ ቲማቲም ዘራበታለሁ፣ ሰላጣ፣ ጎመን ምናምን ከዚቹ ጋር ነበር ማረገው። ከተማ ግብርና በለው ያው ከቤቴ ነበር ማረገው። ምክንያቱም ትንንሽ ልጆችም ስላሉ ካሮቱንም ምኑንም እዚህ ነበር ማበቅለው። አሁን ኮሮና ከገባበት ጊዜ ጀምሮ ቢሮ መሄድ ምናምን ሪስትሪክት ተደረገ አይደለ? ስራችን እንዳይስተጓጎል አሰብኩኝና ይሄን የከተማ ግብርናዋን አነሳኋትና ዘመናዊ እቺኛዋን ቴንት ሰራኋት። ከዛ ይሄንን ከወንድሜ ጋራና አንድ ከቤተሰቦቼ ጎረቤት ልጅ ጋር ሆነን እቺን ነገር በጣውላ ሰራናት። ይሄን ቦታ እንደዚህ እንትና አደረኩት። ይሄ እንደ ስብሰባ አዳራሽም ነው? አዎ ነው። ስብሰባ አዳራሽ ብቻም አይደለ፣ እዚህ ጋር ቁጭ ብለን ላፕቶፓችንን ይዘን ሁላችንም ሰራተኞችም ሲመጡ አንዱ እዛ ጋር፣ አንዱ እዚህ ጋር፣ አንዱ እዛ ጋር፣ አንዱ እዚህ ጋር እንደዚህ እያደረግን ቁጭ ብለን ስራ እንሰራበታለን። ቤተሰቦቻችንን መጋበዝ ስንፈልግም እንደዚሁ እንደ ዳይኒንግ ቴብል የምንጠቀማለን፣ እንደ መሰብሰቢያ የምንጠቀመው ብዙ ነገር እናደርገዋለን። ኦፕን ኤር ነው እንትኑም ራሱ ውጡ ውጡብኝ አይልም፣ ደስ ይላል። እኔ ራሱ መውጣቴን እንጃ፣ በፖሊስ ነው የምወጣው። አይ ኧረ ግድ የለም ግድ የለም። ተፈጥሮን የሚወድ ሰውማ ተቀመጥ ነው የሚባለው። ምንድን ነው ቡቲክ ቤት ነው? እንደ መልበሻ ስቶሬጅ አይነት ነገር ነው። ይሄ ስቶሬጅ ሳትሆን ስቶሬጅ እቃ ማለት ይሄም ያው የልብስ ማጠራቀሚያ በለው። ብዙ ጊዜ አወጣ በየአመቱ እያወጣሁኝ እሰጣለሁ። እምሰጠው ግን ከዘመድ ደም የጀመረ ልሰጥ እችላለሁ። ምክንያቱም ገና ፍሬሽ ተማሪዎች ይሆናሉ ወደ ስራ ለመግባት ሲጀምሩ ምን ሲሉ ጫማና ምናምን። አሁን አንድ ጫማ ስንት ብር ነው? አንድ ኮት ስንት ብር ነው? ብዙ ነው አይደለ? ትልቅ ነገር ነው። ስለዚህ አንዳንዶቹ ታግ ያልተገነጠለ ሁሉ አለ፣ እያነሳው እሰጣለሁም እጠቀማለሁም። ደግሞ ምንም እንትን አይደለም። ትንሽ የወንድ የለም ሾፖሆሊክ ነገር ነው። ወንድ የለም እዚህ ቤት። ልጆቼ ሴቶች፣ እኔ ሴት፣ እናቴ አባቴ ነው እንግዲህ አባት ወንድም። እኚሁ እኚህን የመሰሉ ሴትዮ አሉ። ሶስተኛዋ ልጅ እቺ ሶስተኛዋ ልጅ ጽናት። ጽናት ሀይ ባያቸው። ጽናት ሀይ፣ ደህና ነሽ? ደህና ነሽ? ደህና በርዷታል፣ በርዷታል። አየሁ ይበርዳል። የሙዚቃው እዚህ ጋር እንትን አለ፣ ባንድ አለ እዚህ። አዎ ይሄው ያው በሎ ከልጆች ጋር ፕሮፌሽናል ድራም ነው ይሄ ማለት ነው። ዋው እንግዲህ እዚህ ቤት ውስጥ ወደ 16 ካሜራ አለ። ቢፕስ 16 ካሜራ አለ እዚህ ቤት ውስጥ። ኦ ብዙ ወደ ውጪ ስለሚሄድ ያው ልጆች ትንንሾችም ስላሉኝ እያንዳንዱን ቤቴን እጄ ላይ መያዝ አለብኝ። ስለዚህ በዛ የተነሳ እዚሁም እከታተላለሁ። ስልኬም ላይ ኮምፒውተሬም ላይ በሄድኩበት ቦታ ሁሉ ቤቴ አለ ማለት ነው።
ዘፈይ በጣም ትልቅ ዘፈይ ማለት ነው። ይልኝ እነስ እግዚአብሔር ሰሚም ዘፈይ ምንም እንትና በጣም አዝናንቶኝ እያየሁኝ ነበር። አትገባም አሉኝ። አትገባም አሉኝ። አዎ ሚኪ ልጅ ማይ ና ወይ ወይ እንደውም ዳውዬለት ሁሉ ሚኩዬ እንዴት ደስ የሚል ነገር ሰራ ወደሽ ሚሚ ስሞትልሽ ነው። እንደው በቃ ስለ የሱ አሁን ደስ ይላል። አሁን አትገባም አሉኝ። ስንት ሁለት ስኒ ታስታውሻለሽ? አትገባም አሉኝ ቤተ ሰማይ ባዩ ማን ነው ከልካዩ ማን ነው ምናምን ማን ነው። ሶሻል ሚዲያን ቻተቀሚ አልተቀመም ግን የሆነ የምን ሬዲዮ ጣቢያ ልጅ ነው ባክ ደውሎልኝ ምን ብሎኛል እንዴ የተፖስተው ነገር ሰሞኑን አይተሻል አለኝ። ረን ያላየውም ደሞ ምን የት አገኝቶ ምን ይፖስቱብኛል ምናምን ብዬ እንትን ስል ካፍቼ ሊንኩን ተልኮልኝ ሳየው እንዴ ምን እንደ ይሁ የልጆቼን ስም ከየት እንዳመጡ ማላቀም ሲመስለኝ ባንች አካውንት ከፍቶ ባንች አይደለም አይደለም በእኔ ስም ከፍቶ ሳው ራሳቸው አንድ ጊዜ አሁን ባለፈው ኢቲቪ መዝናኛ ነው ምናምን በሚለው ለሰርሽ ስለሰርሽ አቀርበው ነበር። ኦኬ እዛ ላይ ሲመጣ አንድ ጋዜጠኛው ሲመጣ ያቀርበው ጋዜጠኛ እኔም ቢሮ መጥቶ እንደ ሰርሽ ቤተሰብ ካቀረበኝ ሰው አንዷን እኔ እና በንጓ እንደ ጓደኛ እንደ ቤተሰብ እንደ ቅርብ ሰው አሁን ያኔ ስለኔም ሲጠይቀኝ ቀጫጫው ልጅ ጠቆር ያለው ልጅ እሱ ሲመጣ አሁን ልጆችን ስማቸውን አውጥቼ የተናገርኩት ለሱ ነው። ሶ ወራቸውን ሳይቀር የተወለዱበትን እድሜ ሳይቀር እኔ ምንም ነገር ላይ ኤክስፖዝ አድርጌ ማላቃቸውን ልጆች ዩቲዩብ ላይ እንትና ምትባል ልጅ እንደዚህ ምትባል ልጅ እንደዚህ ሌላውን ነገር በሙሉ ስተት ነው ቆያው እኔ አሜሪካ ነገር ሄጄ መጣለሁ እንጂ ኖሬ አላቅም። ባለቤቷን ጥላ አሜሪካ ነገር መጣ የፊልም ሰሪዎች ጋር አንኳኩታ ለምና እንደገና ደግሞ ምንድነው ሌላኛው ጥሩ የገቢ ምንጭ ሆነሻል ለዩቲዩበር በስላሴ ምናምን ምናምን ተከክለኛ ኢንፎርሜሽን የሚባል ነገር የለም። ከዛ ምን ተሰማኝ ለካ እንትን የሚባለው ለዚህ ነው አልኩኝ። ለካ ይሄ ሁሉ ሰው የውሸታቸው ነው ማለት ነው የሚወራባቸው ነገር አላልኩም። ለምሳሌ ልጆቼ ቆይ ሊያትዬን ወይም ኤማን በተጠይቃቸው ይመልሱልህ ነበር። ለምሳሌ አሁን ትምህርት ቤት ስንሄድ ጠዋት ጠዋት ምን ያረጋሉ? ምን እናረጋለን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይሉና አባታችን ነው ይላሉ። እሺ ጸሎት ይጸልያሉ። አባታችን ወይን ምናምን ከጨረሱ በኋላ ልጆቼ ምንድናችሁ ብለህ እንትን ስትተዳቸው በመጀመሪያ እርስ በርሳችን የምንዋደድ በራሳችን የምንተማመን እንዴት ነው የምትዋደዱት ስትላቸው የተቃቀፉና ያሳዩሃል ምናምን። ከዛ በኋላ በጣም ታጋሽ ልጆች እግዚአብሔርን የምንወድ የምናከብር የምንፈራ ይላሉ። ከዛ በኋላ ምንድነው መሆን የምትፈልጉት ስትላቸው ሊያት ሳይካትሪስት መሆን ትፈልጋለች ምክንያቱም የሰዎችን ፕሮብለም አንደርስታንድ አድርጋ መፍትሄ መስጠት ትፈልጋለች ምክንያቱም ሰው ደስተኛ ሆኖ መኖር አለበት ብላ ስለምታምን እንደዛ መሆን ትፈልጋለች። አርክቴክት መሆን ትፈልጋለች እንደዚህ አይነት ነገር